ከዘጠኝ ዓመታት በፊት አጋርነት ለተፈጥሮ አካባቢ ጥበቃና ለአረንጓዴ ትምህርት ቤቶችና ማህበረሰቦች በሚል መጠሪያ የኢትዮጵያ የሥነ መለኮትን ጨምሮ በ10 የድኅረ ምረቃ ኮሌጆች አማካይነት በአካባቢ ጥበቃና የማህበረሰቡን ሕይወት የሚለውጥ ተግባር ለማከናወን በቀድሞ ደቡብ ክልል የተመሠረተ ጥምረትም ነው። ጥምረቱ ኢትዮጵያ ፈርማ የተቀበለቻቸው 17ቱ የልማት ግቦች እንዲሳኩ ሰፊ ሥራዎች ሲሠራ መቆየቱን የተናገሩት የሥነ መለኮትና የድኅረ ምረቃ ኮሌጆች ጥምረት የልማትና የሕዝብ ግንኙነት መምሪያ ኃላፊ አቶ አዲሴ አማዶ ለልማት ግቦቹ መሳካት ትምህርት ዋነኛ መሳሪያ መሆኑን ነው የጠቀሱት። የዓለም አቀፉና የአገር አቀፉ አጀንዳ የ2030 ዘላቂ ልማት ግቦች አጀንዳ ነው። ይህ አጀንዳ እንዲሳካ በስርዓተ ትምህርት ውስጥ የዘላቂ ትምህርት እና የዘላቂ ልማት ጉዳዮች መካተት አለባቸው። ስርዓተ ትምህርታችን በእነዚህ መቃኘት አለበት። የጥምረቱ አባል ኮሌጆች ሁለንተናዊ ለውጥ ላይ መሆናቸውንም ነው አቶ አዲሴ ያብራሩት። ብዙዎቹ ኮሌጆች ግቢያቸውን ቀይረውታል። ምርት ያመርታሉ። ማር የሚያመርቱአሉ፣ አፕል የሚያመርቱአሉ፣ ሙዝ የሚያመርቱአሉ፣ ስንዴ የሚያመርቱአሉ። በየአመቱ ዞረን በምናይባቸው ቦታዎች በሙሉ አስተሳሰባቸውን ቀይረው የስርዓተ ትምህርታቸውን ፈትሸው እንደገና ደግሞ ምርታማነት እንዲኖር ትምህርት ለምርት ትምህርት ደግሞ ለልማት እንዲሆን እያደረጉ ስለሆነ በዚህ በጣም ነው ሁሉም አሁን ተነቃቅቶ እየሰራ። አካባቢ ሲጠበቅ ሁሉም ተጠቃሚ ነው ያሉት የጥምረቱ መስራችና በአዲስ አበባ ዩኒቨርሲቲ መምህርና ተመራማሪ ፕሮፌሰር አክሊሉ ዳሌሎ ከመማር ማስተማር ጎን ለጎን ከተፈጥሮ ጋር የተስማማ ቀጣይነት ያለው ልማት ማፋጠን እንደሚገባም ነው የገለጹት። እንደ ኢትዮጵያ ባሉ ገና እያደጉ ባሉ አገሮች ምግባችንን የምናገኘው ቀጥታ ከአካባቢ ነው፣ ከተፈጥሮ ማለት ነው። የእንስሶቻችንን ምግብ የምናገኘው አሁንም ቀጥታ ከተፈጥሮ ነው። ይህን ሁሉ ማግኘት የምንችለው ከጠበቅን ብቻ ነው። አካባቢ ቢጠበቅ ሁሉም ተጠቃሚ ነው። የቦንጋ የዲላ እና የአርባ ምንጭ መምህራን ኮሌጅ ዲኖች በሰጡት አስተያየት ከጥምረቱ ጋር በመስራታቸው በትምህርት ተቋሞቻቸው በሚያከናውኗቸው የልማት ስራዎች በገቢ ረገድም ኮሌጆቻቸውን በበጀት ለመደገፍ እንዳስቻላቸውም ተናግረዋል። የተለያዩ ገቢ ሊያስገኙ የሚችሉ ተግባራት ላይ በደንብ አድርገን መግባት እየጀመር ነው። እውነት ለመናገር በዚህ ጥምረት ተሳትፈን ከጥምረቱ በምናገኛቸው የተሞክሮች ከተለያዩ ተቋማት በምናገኛቸው ልምዶች መነሻ ነው። ጥምረቱ በዋናነት በአካባቢ ጥበቃና እንክብካቤ ላይ ነው የሚሰራውና አካባቢያችን በአግባቡ ለመጠበቅና ለመንከባከብ ጠቀሜታ እጅግ በጣም ብዙ ነው። የዚህ ኔትወርክ ውስጥ ከገባን በኋላ አዳዲስ ያው የሙዝ ማምረት ስራ ውስጥ ገብተን ከአመት እስከ 1 ሚሊዮን ከዛ በላይ ገቢ ማመንጨት ችለናል። የትምህርት ተቋማት በጥምረት መስራት ሀገራችን የፈረመቻቸውን የልማት ግቦች ከዳር ለማድረስ የጎላ ሚና እንዳለው የገለጹት የጌዴኦ ዞን ትምህርት መምሪያ ኃላፊ አቶ ዘማች ክፍሌ ለጥምረቱ መስራቾች ምስጋናቸውንም አቅርበዋል። በተናጠል መጓዝ ውጤት አያመጣም። ህብረት፣ አንድነት፣ የሀሳብ አብሮ መከፋፈል፣ አብሮ መስራት የበለጠ ውጤት ያመጣል። ኃላፊነትና አደራንም ጭምር መቀበል ስለሆነ እንደ ጌዴኦ ዞን አስተዳደርም እንደ ጌዴኦ ዞን ትምህርት መምሪያም ይህ ትልቅ እሳቤን ጀምረው በዚህ ደረጃ ይዞ እየተጓዙ ያሉ አካላትን ከልብ ለማመስገን እፈልጋለሁ። በ7ኛው የጥምረቱ ጉባኤ የራሱን መተዳደሪያ ደንብ ቀርጾም በማስደቅና የአባል ኮሌጆች አመታዊ የስራ አፈጻጸም ሪፖርት ቀርቦም ውይይት የተካሄደበት ሲሆን የደቡብ ኢትዮጵያ ደንና አካባቢ ጥበቃ ቢሮ ተወካይን ጨምሮም የጌዴኦ የባህል ስርዓት መሪዎች፣ የሃይማኖት አባቶች እንዲሁም ጥሪ የተደረገላቸው እንግዶች መሳተፋቸውንም ተመላክተዋል።